ሰላም እንዴት ናችሁ? ዛሬ የምናየው ኤክሰርሳይዝ 5.8 የአስራ ሁለተኛ ክፍል ማቴማቲክስ ትምህርት ነው። ምንድን ነው የሚለው? ኤክሰርሳይዝ 5.8 ኢንተግሬት ኢች ኦፍ ዘ ፎሎዊንግ ኤክስፕሬሽን ዊዝ ሪስፔክት ቱ ኤክስ ዩዚንግ ዘ ሜተድ ኦፍ ኢንተግሬሽን ባይ ፓርት። ኢንተግሬሽን ባይ ፓርት ባይ ፓርት ነው ማለት ነው የምንሰራው። ኢንተግሬሽን ባይ ፓርት ከዚህ ቪዲዮ በፊት በደንብ አይተናል፣ እንዲሁም አክቲቪቲዎችን ሰርተናል ኢንቴግሬሽን ባይ ፓርት ማለት ነው። እሱን ካላያችሁ ወደኋላ ተመልሳችሁ ከዚህ ቪዲዮ በፊት የአስራ ሁለተኛ ክፍል ፕሌይሊስት ላይ ታገኙታላችሁ። ገብታችሁ በደንብ ማየት ትችላላችሁ። እሱ ካልገባችሁ በተለይ አክቲቪቲዎቹን ስንሰራ ካላያችሁ ላይገባችሁ ስለሚችል፣ ስለዚህ እሱን ማየት አለባችሁ። እንግዲህ ምን አይተናል ከዚህ በፊት? ኢንቴግሬሽን በሶስት አይነት አይተናል። አንደኛው ሳብስቲቱሽን፣ አንደኛው ባይ ፓርሻል ፍራክሽን፣ አንደኛው ደግሞ ኢንተግሬሽን ባይ ፓርት አይተናል ማለት ነው። ስለዚህ ዛሬ የምናየው ኢንተግሬሽን ባይ ፓርት ኤክሰርሳይሶችን ከአንደኛ ጥያቄ ጀምረን እንሰራለን። ከአንደኛ ጥያቄ ስንጀምር አንደኛ ጥያቄ የተሰጠን ምንድን ነው የሚለው ኢንተግሬሽን ኦፍ፣ እዚህ ጋር በኢንተግሬሽን መጻፍ አለብን የተሰጠንን። ስለዚህ ኢንተግሬሽን ኤክስ ኢዘ ፓወር ኦፍ ዋን ማይነስ ኤክስ ማለት ነው። ይሄ ኤክስ አለው ማለት ነው እዚህ ጋር። ይህን ደግሞ ከፈለግን እንዴት አድርገን መጻፍ እንችላለን? ኢንተግሬሽን ኦፍ ኤክስ ኢ ዘ ፓወር ኦፍ ማይነስ ኤክስ ፕላስ ዋን አድርገን መጻፍ እንችላለን ማለት ነው። ዲኤክስ ዲኤክስ እንደዚህ አድርገን መጻፍ እንችላለን ማለት ነው። ከዚህ በፊት ኢንተግሬሽን ባይ ፓርት ስንሰራ አክቲቪቲ ላይ እንዳየነው፣ እንዲሁም ኤግዛምፕል ስንሰራ እንዳየነው ምንድን ነው በቀላሉ ማለት ነው ኢንቴግሬሽን ባይ ፓርት ለመስረት ፎርሙላው እንዴት ነው? ዩቪ ማይነስ ኢንቴግሬሽን ኦፍ ቪ ዲ ዩ ብለን ነው የምንሰራው ብለናል ማለት ነው። ከዛ እነዚህን ዩ እና ቪን የምንወስደው እዚህ ላይ ነው። አብዛኛው ጊዜ ዩን የምንወስደው ይቺ ሁለት ነው አለ እዚህ ጋር ያለን ፋንክሽን ኤክስ እና ኢዘ ፓወር ኦፍ ማይነስ ኤክስ ፕላስ ዋን ነው ያለ ማለት ነው። ስለዚህ ዩን መርጠን ተሁለት አንዱን የምንወስደው። ብዙ ጊዜ ግን ዩን የመጀመሪያውን ነው የምንወስደው። ላሰራል እንዲመቸን አንዳንዴ ደግሞ የሚያስቸግር ጥያቄ ከመጣ ዩን ሁለተኛውንም ልንወስድ እንችላለን ማለት ነው። ስለዚህ ዩ ማን እንወስዳለን? አሁን እዚህ ጋር ኤክስን ነው ማለት ነው። ስለዚህ ኤክስ ዩ ኤክስ ነው ማለት ነው። ዲዩ ደግሞ ዴሪቬቲቭ ኦፍ ዩ ማለት ነው። ዴሪቬቲቭ ኦፍ ዩ ስንት ነው የሚሆነው? ኤክስ አይደለ ዩ። ስለዚህ ዋን ይሆናል ማለት ነው። ስለዚህ ዲዩ እና ዲኤክስ እኩል ነው ማለት ነው። ዋን ዲኤክስ ማለት ነው። ዲዩ ኢኳል ቱ ኤክስ ዴሪቬቲቭ ሲሆን ዋን ስለሆነ ዲኤክስ ይሆናል። ግን ቢን እንዘልና መጀመሪያ ማን እንሰራለን? ዲቪን እንሰራለን። ዲቪ እዚህ ጋር የቀረውን ነው ኤክስን ወሰድናል። ከወሰድን አሁን ኤክስ እና ዲኤክስ ነው የሚቀረው፣ እሱን እንወስዳለን። አሁን ግን ኤክስን ስለሆነ ዩን የወሰድነው የሚቀረን ማን ነው? እና ዲኤክስ ነው የሚቀረን ማለት ነው። ስለዚህ ይሄን ነው የምንወስደው ማለት ነው። ስለዚህ ምን ይሆናል? ኢዘ ፓወር ኦፍ ማይነስ ኤክስ ፕላስ ዋን ወይ ደግሞ ዋን ማይነስ ኤክስን ማድረግ ይቻላል። ኢዘ ፓወር ኦፍ ማይነስ ኤክስ ፕላስ ዋን ዲኤክስ ማለት ነው። ዲኤክስ እንላለን። ይሄ ምንድን ነው ማለት ነው? ዲሪቬቲቭን አገኘ። ዲሪቬቲቭ ዲኤክስ ካለበት እዚህ ጋር ዲሪቬቲቭ ነው ማለት ነው። ስለዚህ ዲኤክስ ይሄ ዲሪቬቲቭ ዲሪቬቲቭ ይሄ ከሆነ ዲቪ ይሄ ከሆነ ቢ ለማግኘት ዲሪቬቲቭ የሆነውን ደግመን ኢንተግሬት ስናደርገው ቢን ወይ ደግሞ ኦሪጂናል ኢኩዌሽኑን ይሰጠናል። ስለዚህ ይህንን ኢንተግሬሽን ኦፍ ኢዘ ፓወር ኦፍ ማይነስ ፕላስ ዋን ምን ይሆናል ማለት ነው። እዚህ ጋር የእቺ ማይነስ ኮፊሸንቶ ወደኋላ ተመጣለ። ዋን ኦቨር ኔጌቲቭ ዋን ኦቨር ዋን ኦቨር ኔጌቲቭ ዋን ማለት ኔጌቲቭ ዋን ማለት ነው። ስለዚህ ኔጌቲቭ ኢ ዘ ፓወር ኦፍ ኔጌቲቭ ኢ ዘ ፓወር ኦፍ ኔጌቲቭ ኤክስ ፕላስ ዋን ይሆናል ማለት ነው። ይሄ ቪ ነው። ስለዚህ አሁን ዩንም ቪንም አገኛል ሰብስቲዩት ማድረግ እንችላለን። ዩ ስንትን ያገኘ ነው? ኤክስ ነው። ቪስ ኔጌቲቭ ኢ ዘ ፓወር ኦፍ ኔጌቲቭ ኤክስ ፕላስ ዋን ማለት ነው። ወይ ደግሞ ዋን ፕላስ ኤክስን ማድረግ
እንችላለን። ዋን ማይነስ ኤክስ ማድረግ እንችላለን። ስለዚህ ኔጌቲቭ ኤክስ ኢዝ ዘ ፓወር ኦፍ ዋን ማይነስ ኤክስ ማድረግ እንችላለን። ማይነስ ኤክስ ፕላስ ዋን ማድረግ እንችላለን። ስለዚህ ማይነስ ኤክስ ማይነስ ለምን ሆነች? እዚህ ጋር ቢ ማይነስ ስላላት ማለት ነው። ስለዚህ ማይነስ ኢንተግሬሽን ኦፍ ኢ ስንት ነው? ቢ ስንት ነው ያልነው? ማይነስ ዘ ፓወር ኦፍ ዋን ማይነስ ኤክስ ማድረግ እንችላለን ብለናል። ዲ ዩ ደግሞ ስንት ነው? ዲዩ ዩ ከማን ጋር እኩል ነው አለን? ከዲኤክስ ጋር እኩል ነው። ስለዚህ ይህን ዲኤክስ ማድረግ እችላለሁ ማለት ነው ዲዩ። ስለዚህ ዲዩ ኢኳል ቱ ኤክስ ነው ማለት ነው። ስለዚህ አሁን መስራት እንችላለን። ኤክስ ኢዘ ፓወር ኦፍ ዋን ማይነስ ኤክስ ማይነስ ኢንተግሬሽን፣ ይሄ ኢንተግሬቺ ማይነስ ለሁሉም ነው የምታገለግለው። ኢንተግሬሽን ኦፍ ኢዝ ፓወር ኦፍ ማይነስ ኤክስ ዋን ማይነስ ኤክስ ስንት ነው የሚሆኑ? ማይነስ ነው። እቺ ማይነስ እዚህ ትመጣለች። ኮፍሽንት ትልቅ ዲግሪ ያለው ኮፍሽንት ወደዚህ ይዞራል ማለት ነው። ስለዚህ እቺ ማይነስ ነች። ማይነስ እዚህ ጋር ፕላስ ትሆናለች ማለት ነው። ስለዚህ ኢንተግሬሽን ኦፍ ኢዘ ፓወር ኦፍ ዋን ማይነስ ኤክስ ምንድን ነው የሚሆኑ? ኔጌቲቭ። እዚህ ጋር ኔጌቲቭ አለ፣ ፖዘቲቭ ይሆናል ማለት ነው። ስለዚህ ኢዘ ፓወር ኦፍ ምን ይሆናል ማለት ነው? ዋን ማይነስ ኤክስ ይሆናል ማለት ነው ኢንተግሬሽን። ስለዚህ ይሄ ወደ ኔጌቲቭ ስለሚባዛ ኤክስ ኢዝ ዘ ፓወር ኦፍ ዋን ማይነስ ኤክስ ማይነስ ኢዝ ዘ ፓወር ኦፍ ዋን ማይነስ ኤክስ ይሆናል ማለት ነው። ፕላስ ሲ ብለን እንደዚህ ማስቀመጥ እንችላለን ማለት ነው። ስለዚህ ኢንተግሬሽን ኦፍ ኤክስ ኢዝ ዘ ፓወር ኦፍ ዋን ማይነስ ኤክስ ኤክስ ኢዝ ኢኳል ቱ ይሄን ይሆናል ብለን በዚህ መልኩ ማስቀመጥ እንችላለን። ሞር ሲምፕሊፋይ ማድረግ ከፈለግን ደግሞ እችን የጋራ መውሰድ እንችላለን። ዘ ፓወር ኦፍ ዋን ማይነስ ኤክስን የጋራ መውሰድ እንችላለን። ስለዚህ የጋራ ስንወስድ ዘ ፓወር ኦፍ ዋን ማይነስ ኤክስ ኢንቱ እዚህ ጋ ይችን ኔጌቲቭ ዋንም መውሰድ እችላለሁ። ኤክስ ማይነስ ዋን ፕላስ ሲያርገን እንደዚህ ማስቀመጥ እንችላለን ማለት ነው። ስለዚህ አንደኛው ጥያቄ በዚህ መልኩ መስራት እንችላለን ማለት ነው። ወደ ሁለተኛው ጥያቄ እንሄዳለን። ሁለተኛው ጥያቄ የተሰጠን ምንድን ነው የሚለው ኢንተግሬሽን ኦፍ ኢንተግሬሽን ኢንተግሬት አድርጎ ስለሆነ በኢንተግሬሽን መልክ እንጽፈዋለን። ኤክስ ኮዝ ኤክስ አድርገን እንወስዳለን። ኮዝ ኤክስ ማለት ነው ኤክስ አለው ማለት ነው። እዚህ ጋር ኤክስ ዘን እንደዚህ ሲሰጠን በኢንቴግሬሽን ባይ ፓርት ስንሰራ ፎርሙላችን ምንድን ነው? ይችን ብቻ እናንተ መያዝ የሚጠበቅባችሁ ዩቪ ማይነስ ኢንቴግሬሽን ኦፍ ቪ ዲዩ ብለን ነው የምናገኘው ብለናል። ዲዩ እንዲህ አድርገን ነው የምናገኘው ማለት ነው። ዲዩ ብለን ነው የምናገኘው ብለናል። ከዛ በኋላ ዩና ቪን እንዴት እንወስዳለን? መጀመሪያ ዩን እናውጣለን። ዩ ኢዝ ኢኳል ቱ እዚህ ጋር ይቺ ማለት ነው ኤክስ እንወስዳለን። ኤክስ እንላለን። ኤክስ ዲዩ ዲሪቬቲቭ ሲሆን አሁንም ዲዩ ስንት ነው የሚሆነው? ዲሪቬቲቭ ኦፍ ኤክስ ስንት ነው? ዋን ነው አይደለ? ስለዚህ ኤክስ ከዲኤክስ ጋር እኩል ነው ማለት ነው። ዋን ዲኤክስ ነው፣ ዲኤክስ ይሆናል። ቪ ደግሞ ቪን ከማግኘታችን በፊት መጀመሪያ ዲቪን ብናገኝ የተሻለ ነው። ዲቪ ማለት እዚህ ጋር ዩን ወስደን የተረፈው ኢኩዌሽን ጠቅላላ ማለት ነው። ስለዚህ ኮዝ ኤክስ ዲኤክስ ማለት ነው። ስለዚህ ኮዝ ኤክስ ዲኤክስ ብለን እንወስዳለን ማለት ነው። ዲቪ ዴሪቬቲቭ ይሄ ከሆነ ቪን ለማግኘት ምንድን ነው የምናደርገው? ይሄን ኢንተግሬት ነው የምናደርገው። ኢንተግሬሽን ኦፍ ኮዝ ኤክስ ምንድን ነው ብለናል ከዚህ በፊት? ኢንተግሬሽን ኦፍ ኮዝ ኤክስ ሳይን ኤክስ ነው አይደለ? ስለዚህ ሳይን ኤክስ ይሆናል ማለት ነው። ሳይን ኤክስ ቢ ሳይን ኤክስ ነው ማለት ነው። አሁን ቀጥታ ወደ እንሰራለን ማለት ነው። ዩቪ ስንት ነው? ዩ ስንት ነው? ኤክስ ነው አይደለ? ስለዚህ ኤክስ ቪ ስንት ነው? ሳይን ኤክስ። ስለዚህ ኤክስ ሳይን ኤክስ ማይነስ ኢንተግሬሽን ኦፍ ቪ ስንት ነው ያሉ? ሳይን ኤክስ ሳይን ኤክስ ዩ ዩ ደግሞ ከማን ጋር እኩል ነው? ኤክስ ጋር እኩል ነው። ስለዚህ
integration of sin x يونال معلتني كذي x sin x minus sin integration of sin x ده ممدنا negative cos x نهارلا كذي negative cos x معلتنا cos x يونال معلتنا كذي من يونال معلتنا x sin x negative سيبقى negative positive يونال cos x يونال معلتنا بس سيبلن لازم ماسكمت انشلال لازم لولتينات ياكي مالساتشن بزي مالكو بكالالو مسرات انشلال مالتنا x sin x plus cos x plus c مالتنا بزي مالكو مسرات انشلال كتبن ودا سوستينيون من الفو سوستينيالي كاندينات ياكي غاي تمسا سالنا لازم مجمرة integration of ينزفوالن integration of x e the power of 3x plus 1 نومن لو مالت لازي هون يوننا بين نومن نوستو زيغا dx على dx in uv minus formula chain uv minus integration of e u لن نومن سارو لنا لازي نزيم variable چو زيغا ناوت على مالن u سنتن u زيغا اچين x موتر انشل على زي x du du is equal to dx مالتنا هون x كونا derivative of x 1 سلونا كا dx غا كلونا b b انكا موسى داشتن بافي dv مجمرا بناوتا يشال dv is equal to dv نمنوستو يتو نوبلنا u نوست نيترفون equation تقلالا مالتنا سلزي is the power of e the power of 3x plus 1 dx مالتنا سلازي ايه derivative نوسادن مالتنا derivative of v ايه نكونا v لمن يت integrate مارغ نهين integration of e the power of 3x plus 1 مندن نمي هونو 1 over 3 نوار اللي coefficient نوسادن مالتنا coefficient of higher degree 1 over 3 e the power of 3x plus 1 نميونو مالت plus 1 إنو ستال إن يونم بينم آغانيا مالت مارلا يونم بينم سل آغانيا جيغا substitute مارغنو مالت يو سنتنو x ني آغانيا نو x my times u دمو سنتنو جيغا 1 over 3 نارغا سنبازا وطرون مجمرا بنادركو لما أمبا بمشال سل 1 over 3x is the power of 3x plus 1 يونان مالتنا plus 1 minus integration of p p سنتنا 1 over 3 1 over 3 e the power of 3x 3x plus 1 u نوارلا du دمو x dx غا كنو سلزي dx نوصر انشلال سلزي ايتشي 1 over 3 1 over 3x is the power of 3x plus 1 ايتشين 1 over 3 ودازي موت اشتلال سلزي كونستان سلوني 1 over 3 integration of is the power of 3x plus 1 dx يونال مالت سلزي A 1 over 3 x is the power of 3x plus 1 plus 1 minus 1 over 3 into integration of is the power of 3x plus 1 من دلنا ميونو يكيوا coefficient of x نوستالنا 1 over 3 is the power of راسو اللي مالا راسو نو ميونو كازي بوالا is the power of 3x plus وان يهونال مالت إن مجارش عليه من يهونال مالن إيه النباز والن سلزي من يهونال 1 over 3 x is the power of 3x plus 1 minus 9 1 over 9 1 over 3 times 1 over 3
وان اوفر ناين سلمون مالت. سلازي وان اوفر ناين is the power of 3x plus 1 مالت plus c يهونال مالت. سلازي يمجرشو مسا لما ساتشن لسوستن يات يكي ين يهونال مالت نيكي 1 over 9 نيكي. بزي مالكو مسرات تلالاتشو مالتنا ودى عرات نيوت يكي نيدال عرات نيا يتسات يهينو. سلازي من مارغال لب انتغريت مارغال لب integration of x square is the power of x dx نو مالت نيتسات زيغا لك قدم دانا قلتو يوني نا فيني نا وطلا مالت نو يو زيغا سنت نو ميونو يو is equal to x square نو ميونو يو derivative of u x square derivative سيون تو x نو ميونو تو x نو لالا v vين انا قومو vين قد انا قالا v የቀረንን ማለት ነው። እዚህ ጋር የቀረን ኤክስ ስኩዌርን ዩ ብለን ወስደናል። የሚቀረን ይሄ ነው ኢ ዘ ፓወር ኦፍ ኤክስ ዲኤክስ ማለት ነው። ስለዚህ ኢ ዘ ፓወር ኦፍ ኤክስ ዲኤክስ ማለት ነው። ይሄ ኢ ዘ ፓወር ኦፍ ኤክስ ዲኤክስ ይኮነ ዲቪው ዲ ሴንተር ነው የሚሆነው። ኢንቴግሬሽን እናደርግ ነው የምናገኘው። ስለዚህ ኢንቴግሬሽን ኦፍ ኢ ዘ ፓወር ኦፍ ኤክስ ኢ ዘ ፓወር ኦፍ ኤክስ ነው። ስለዚህ ኢ ዘ ፓወር ኦፍ ኤክስ ይሆናል ማለት ነው። ፎርሙላችን ምንድን ነው ያለው? ዩቪ ማይነስ ኢንተግሬሽን ኦፍ ቪ ዲዩ ማለት ነው። ዲዩ ዩን ስንት አገኘን? ኤክስ ስኩዌር ብለናል። ኤክስ ስኩዌር ቪ ደግሞ ቪን ደግሞ ኢዘ ፓወር ኦፍ ኤክስ ነው አለ ያገኘ ነው። ኢዘ ፓወር ኦፍ ኤክስ ማይነስ ኢንተግሬሽን ኦፍ ቪ ስንት ነው? ኢዘ ፓወር ኦፍ ኢዘ ፓወር ኦፍ ኤክስ ማለት ነው። ኢዘ ፓወር ኦፍ ኤክስ ነው። ስለዚህ ኢዘ ፓወር ኦፍ ኤክስ ታይምስ እዚህ ጋ ዲዩ ደግሞ ስንት ነው? አሁን እዚህ ጋ ዲኤክስ አለ ባይቱ ዲቪት ስናደርገው ማለት ነው። ዲዩ ደግሞ ስንት ነው? ቱ ኤክስ ዲኤክስ ነው ማለት ነው። ስለዚህ ቱ ኤክስ ዲኤክስ ነው ማለት ነው። ግን ምን እናደርጋለን? ይሄ x square is the power of x minus ichi constant ሁለት ወደዚህ ማውጣት እንችላለን። ሁለት integration of ምን ይሆናል ማለት ነው? x is the power of x ማለት ነው። x ይሆናል ማለት ነው። እሺ አሁን እዚህ ጋር ምን መጣብን? እንደምታዩት አሁን ተመልሶ ፕሮዳክት ሩል እንድንጠቀም መጣብን ማለት ነው። ስለዚህ ይችኛዋን ውብቻዋን ውስደን ምን መስራት አለብን? አሁንም ኢንተግሬሽን ባይ ፓርት መስራት አለብን ማለት ነው። ስለዚህ ይሄኛውን እዚህ ጋር እንደነበር እንተውና ይሄንን እዚህ ጋር ኢንተግሬሽን ባይ ፓርት እንሰራለን ማለት ነው። ስለዚህ ኢንተግሬሽን ኦፍ ኤክስ ኢዝ ዘ ፓወር ኦፍ ኤክስ ዲኤክስ መጣብን ማለት ነው። ምክንያቱም ፕሮዳክት ነው እንደገና መሰራት አለብን ማለት ነው ይሄ። ስለዚህ ይህንንም እናደርጋለን ማለት ነው። ኢንተግሬት እናደርገዋለን ማለት ነው። ኢንተግሬሽን ባይ ፓርት ድጋሚ ይሰራል ማለት ነው። ሌላ በምንም መስራት ስለማንችል፣ ስለዚህ አሁንም ፎርሙላችን ራሱን ነው የምንጠቀመው። ይቺ ነው ብቻ እዚህ ጋር ምተን የምንሰራው ፎርሙላችን ዩቪ ዩቪ ማይነስ ማይነስ ኢንተግሬሽን ኦፍ ኢንተግሬሽን ኦፍ ዲ ዲዩ ማለት ነው። ዲዩ ብለን ነው የምንሰራው። እዚህ ጋር ዩን ማን ነው የምንወስደው? ኤክስ እንወስዳለን። ዲዩ ስንት እንወስዳለን? ዲዩ ኤክስ ነው የሚሆነው። ኤክስ ይሆናል። ቪ ዲቪን መጀመሪያ እናውጣና ዲቪ ስንት ነው የሚሆነው? ኢዘ ፓወር ኦፍ ኤክስ ነው። ቪም ኢዘ ፓወር ኦፍ ኤክስ ነው። ምክንያቱም ኢንተግሬሽን ኦፍ ኢዘ ፓወር ኦፍ ኤክስ ኢዘ ፓወር ኦፍ ኤክስ ስለሆነ ማለት ነው። ስለዚህ በዚህ መልኩ እናውጣለን። ዩን ስንት አገኘን? አሁን ኤክስ አግኝተናል። ቢን ኢዘ ፓወር ኦፍ ኤክስ ነው ብለናል። ኢዘ ፓወር ኦፍ ኤክስ ማይነስ ኢንተግሬሽን ኦፍ ቢ ኢዘ ፓወር ኦፍ ኤክስ ነው። ኢዘ ፓወር ኦፍ ኤክስ ነው። ዲዩ ዲኤክስ ጋር እኩል ነው ብለናል። ስለዚህ ዲኤክስ እንላለን። ዜን ኤክስ ኤክስ ኢዘ ፓወር ኦፍ ኤክስ ማይነስ ኢንተግሬሽን ኦፍ ኢዘ ፓወር ኦፍ ኤክስ ምንድን ነው የሚሆነው? ኢዘ ፓወር ኦፍ ኤክስ ነው።
is the power of x ይሆናል ማለት ነው። ስለዚህ ይሄ ኢንተግሬሽን ምን ይሆናል ማለት ነው? x is the power of x minus is the power of x ይሆናል ማለት ነው። ስለዚህ ምን ይሆናል ማለት ነው? እዚህ ጋር x square is the power of x minus 2 into integration ስንት ነው ያገኘነው? x is the power of x minus is the power of x ነው ማለት ነው ያገኘነው። ግን ይሄን በሁለት ወደ ውስጥ ሁሉንም እናባዛለን እናገኛለን ማለት ነው። x square is the power of x minus 2x is the power of x plus 2 is the power of x ይሆናል ማለት ነው። is the power of x ይሆናል plus c ብለን እንደዚህ ማስቀመጥ እንችላለን ማለት ነው። ይሄ አራተኛ ጥያቄ መልሳችን በዚህ መልኩ ማስቀመጥ እንችላለን ማለት ነው። እሺ ወደ አምስተኛ ጥያቄ ነው ቀጥታ የምንሄደው። አምስተኛ ጥያቄ ምንድን ነው የሚለው? ፎሬክስ ሳይን ኤክስ ነው የሚለው። ይህንንም መጀመሪያ በኢንተግራል ፎርም መጻፍ አለብን። ፎሬክስ ሳይን ኤክስ ነው የተሰጠን ማለት ነው። ግን ፎርሙላችን ምንድን ነው ያለው? ዩቪ በኢንተግሬሽን ባይ ፓርትስ እንሰራ ማለት ነው። ፎርሙላችን ምንድን ነው የሚሆን ያለው? ዩቪ ማይነስ ኢንተግሬሽን ኦፍ ቪ ዩ ብለናል ማለት ነው። ይህ እነዚህ እንወስዳለን። ዩን ስንት ነው የምናወጣው? ከዚህ ጋር ፎሬክስን ወሰድን። ፎሬክስ ዲዩ ዲሪቬቲቭ ኦፍ ፎር ኤክስ ምንድን ነው የሚሆነው? ዲዩ ኢዝ ኢኳል ቱ ፎር ኤክስ ማለት ነው። ፎር ኤክስ ዲዩ ማለት ፎር ኤክስ ይሆናል ማለት ነው። ቪ ስንት ይሆናል? ዲቪን መጀመሪያ እናገኛለን ብያለሁ። ዲቪን ደግሞ ዩን ወስደን የተረፈውን ሙሉን ኢኩዌሽን ነው የምንወስደው። ስለዚህ ዲቪ ምን ይሆናል ማለት ነው? እዚህ ጋር ይቺ ዲኤክስ አለችን እየረሳን ነው። ኢንተግሬሽን ፎርማት እዚህ ስለሆነ ስለዚህ ዲቪ ስንት ይሆናል ማለት ነው? ሳይን ኤክስ ዲኤክስ ይሆናል ማለት ነው። ሳይን ኤክስ ዲኤክስ ዲቪ ይሄ ሳይን ኤክስ ዲኤክስ ከሆነ ቢ ስንት ይሆናል ማለት ነው? ኢንተግሬሽን ኦፍ ሳይን ኤክስ ማለት ነው። ኢንተግሬሽን ኦፍ ሳይን ኤክስ ምንድን ነው? ኔጌቲቭ ኮዝ ኤክስ ነው አይደለ? ኮዝ ኤክስ ነው። ኮዝ ኤክስ ብለን እንደዚህ ቢን እናወጣለን ማለት ነው። ስለዚህ ዩ ፎር ኤክስ ነው፣ ቢ ደግሞ ኔጌቲቭ ኮዝ ኤክስ ነው። ኔጌቲቭ ኮዝ ኤክስ ሲባዛ ፎር ኤክስ ምንድን ነው የሚሆነው? ኔጌቲቭ ፎር ኤክስ ኮዝ ኤክስ ነው የሚሆነው ማለት ነው። ኮዝ ኤክስ ማይነስ ኢንተግሬሽን ኦፍ ቪ ስንት አገኘ? ኔጌቲቭ ኮዝ ኤክስ ነው ያገኘ ነው። ኔጌቲቭ ኮዝ ኤክስ ነው ቪ። ዲዩ ደግሞ ምንድን ነው ያገኘ ነው? ፎር ኤክስ ነው ያገኘ ነው። ፎር ኤክስ ማለት ነው። ዩ ዲዩ ፎር ዲ ኤክስ ነው ያገኘ ነው አይደለ? ይኸው እንደዚህ ነው ያገኘ ነው። ዲዩ ማለት ፎር ዲ ኤክስ ማለት ነው። ግን ይህንን ይህችን እዚህ ጋር ብንጽፋት የተሻለ ነው አደለ? ስለዚህ ኔጌቲቭ ፎር ኤክስ ኮዝ ኤክስ ማይነስ ኢንተግሬሽን ኦፍ ይችን ወደዚህ ፎር ኤክስን እዚህ ጋር ብናመጣት ማለት ነው ማይነስ ፎር ኮዝ ኤክስ ማለት ነው። ኤክስ ዲኤክስ ሊሆነ ዜን ማይነስ ፎር ኤክስ ኮዝ ኤክስ ምን ይሆናል? እቺ ኔጌቲቭ ኮንስታንቷን ወደዚህ ማምጣት እንችላለን። ስለዚህ ፕላስ ኢንተግሬሽን ኦፍ ኮዝ ኤክስ ዲኤክስ ይሆናል ማለት ነው። ዲኤክስ ይሆናል። እዚህ ጋር ፎር አለች፣ ፎር ትወጣለች ማለት ነው። ከውስጥ ኔጌቲቭ ፎር እንዲህ ትወጣለች። ዜን ኔጌቲቭ ፎር ኤክስ ኮዝ ኤክስ ፕላስ ኢንተግሬሽን ኦፍ ኮዝ ኤክስ ምንድን ነው? ሳይን ኤክስ አይደል? ሳይን ኤክስ እዚህ ጋር አታለች ፎር ሳይን ኤክስ ይሆናል ማለት ነው። ግን ይህንን እንደዚህ መጻፍ እንችላለን። ከፈለግን ደግሞ የምናደርገን መጻፍ እንችላለን። ፎር ሳይን ኤክስ ማይነስ ፎር ኤክስ ኮዝ ኤክስ ፕላስ ሲ ብለን መጻፍ እንችላለን። አራትንም የጋራውን መጻፍ እንችላለን ማለት ነው። ስለዚህ
ለአምስተኛ ጥያቄ መልሳችን በዚህ መልኩ ማስቀመጥ እንችላለን ማለት ነው። ወደ ስድስተኛ ጥያቄ እንሄዳለን። ስድስተኛ ጥያቄ መጀመሪያ እዚህ ጋር አምጥተን እንጻፈው። ኢንተግሬሽን ኦፍ ኢ ዘ ፓወር ኦፍ ኤክስ ኮዝ ቱ ኤክስ ዲክስ ማለት ነው። ዲክስ እንላለን። አሁን እዚህ ጋር ፎርሙላችን እንጽፋለን። ዚስ ኢኳል ቱ ይሄ ከማጋ እኩል ነው። ይሄን ኢንቴግሬት ስናደርግ ዩቪ ማይነስ ኢንቴግሬሽን ኦፍ ቪ ዲዩ ማለት ነው። ዲዩ ለን እንደዚህ እናስቀምጣለን ማለት ነው። መጀመሪያ ዩን እናገኛለን። ዩ ኢዝ ኢኳል ቱ ዩ ኢዝ ኢኳል ቱ የመጀመሪያው እንወስዳለን። ኢዘ ፓወር ኦፍ ኤክስ ማለት ነው። ዲዩ ምን ይሆናል ማለት ነው? ኢንተግሬሽን ኦፍ ኤክስ ዲሪቬቲቭ ኦፍ ኢዘ ፓወር ኦፍ ኤክስ ምንድን ነው የሚሆነው? ኢዘ ፓወር ኦፍ ኤክስ ነው። ኢዘ ፓወር ኦፍ ኤክስ ቢን እንተውና ዲቪ የቀረውን ነው የምንጽፈው ብለናል። ይሄ የቀረው ስንት ነው? ኮዝ ኤክስ ኤክስ ይሆናል። ኢን ኢንተግሬሽን ኦፍ ኮዝ ቱ ኤክስ ዲክስ ምንድን ነው የሚሆነው? ኢንተግሬሽን ኔጌቲቭ ሳይን ኦፍ ፖዘቲቭ ነው የሚሆነው። ኢንተግሬሽን ኦፍ ኮዝ ኤክስ ሳይን ቱ ኤክስ ይሆናል ማለት ነው። ሶሪ እዚህ ጋር ኢንተግሬሽን ኦፍ ኮዝ ቱ ኤክስ ስንት መሰላችሁ? እዚህ ጋር ዋን ኦቨር ቱ ጂ ኮፊሽንት ረስተናል። ስለዚህ ኢንቴግሬሽን ኦፍ ኮዝ ቱ ኤክስ ምንድን ነው የሚሆነው? ዋን ኦቨር ቱ ኮዝ ሳይን ቱ ኤክስ ነው የሚሆነው ማለት ነው። ቱ ኤክስ እንዲህ ነው የምናስቀምጠው። ግን ይህን እንደዚህ ካወጣን በኋላ ዩቪ ስንት ነው? ዩቪ ዩ ስንት ነች? ኢዘ ፓወር ኦፍ ኤክስ ነው። ስለዚህ ኢዘ ፓወር ኦፍ ኤክስ ቢ ስንት ነው? ቢ እዚህ ጋር ዋን ኦቨርቱ እንደዚህ ጋር ማድረግ እችላለሁ። ማባዛ ስለሆነ ኢዘ ፓወር ኦፍ ዋን ኦቨርቱ ኢዘ ፓወር ኦፍ ኤክስ ሳይን ቱ ኤክስ እንላለን ማለት ነው። ሳይን ቱ ኤክስ ማይነስ ኢንተግሬሽን ኦፍ ቢን ስንት አገኘን ቅድም? እዚች ጋር ዋን ኦቨርቱን ወደ ውጭ ማውጣት እችላለሁ። አሁንም ዋን ኦቨርቱ ማለት ነው። ቪ ስንት ነው? ዋን ኦቨር ቱ ሳይን ቱ ኤክስ ነው። ስለዚህ ዋን ኦቨር ቱ ነው ወደዚህ ያወጣኝ። ስለዚህ ምን ይሆናል ማለት ነው? ሳይን ቱ ኤክስ ታይምስ ዲዩ ስንት ነው ያገኘ ነው? ኢዘ ፓወር ኦፍ ዲኤክስ አለን። ኢዘ ፓወር ኦፍ ኤክስ ዲኤክስ ማለት ነው ያገኘ ነው። ዜን አሁንም ምን እናደርጋለን ማለት ነው። እዚህ ጋር እንደምታዩት አሁንም ምን መጣብን? ራሱን ተመልሶ ኮዝ እና እዚህ ጋር ኮዝ ነው፣ እዚህ ሳይን ሆነ እንጂ ራሱን ነው የመጣው። ይህን እዚህ ጋር ማድረግ እንችላለን። ስለዚህ አሁንም ኢንተግሬሽን ባይ ፓርት እንሰራለን ማለት ነው ለዚህኛው። ስለዚህ መጀመሪያ አስተካክለን እንጻፈው። ዋን ኦቨር ቱ ኢ ዘ ፓወር ኦፍ ኤክስ ሳይን ሶሪ እዚህ ጋር ሳይን ቱ ኤክስ ማይነስ ዋን ኦቨር ቱ ኢንተግሬሽን ኦፍ ሽን ኢዘ ፓወር ኦፍ እዚህ ጋር እናመጣታለን። ኢዘ ፓወር ኦፍ ኤክስ ሳይን ቱ ኤክስ ኤክስ ማለት ነው። ዲክስ ዜን ይሄኛው የምንመጣብን ማለት ነው። መልሶ ኢንተግሬሽን ባይ ፓርት እንደምንሰራ ሆነብን ማለት ነው። ስለዚህ ይህንን ደግመን ምን እንሰራለን? ኢንተግሬት እናደርገዋለን። ስለዚህ እዚህ ጋር እንምጣና ኢንተግሬሽን ኦፍ ይችኛዋ እንደገና ኢንተግሬሽን ባይ ፓርት እንሰራለን ማለት ነው። ስለዚህ ምን ይሆናል ማለት ነው? ኢንተግሬሽን ኦፍ
e the power of x sin 2x x ነው ማለት ነው የተሰጠ ስለዚህ ፎርሙላችንን አሁንም ኢንተግሬሽን ባይ ፓርትን እቺ ነው ማለት ነው አሁን ለብቻ የምንሰራው እቺ ብቻዋን ስለዚህ u v minus integration of v du ነው ያለው ማለት ነው ስለዚህ uን v ን እና du ን እናወጣለን ማለት ነው እዚህ ጋር u ን እንደቀደሙ ምን እንውሰድ is a power of x ነው du ደግሞ ምን ይሆናል ማለት ነው du is equal to here the derivative of e the power of x ምንድን ነው የሚሆነው derivative of e the power of x ምንድን ነው የሚሆነው the power of x ነው ብለናል the power of x ይሆናል the power of x v ን አላወቅንም ገና dv ን እናወጣለን dv እዚህ ጋር the power of x ን ይወስደናል ይቀረው ማለት ነው ስለዚህ ምን ይሆናል ማለት ነው sin x dx ይሆናል ማለት ነው dv ይሄ ከሆነ v ስንት ይሆናል ኢንተግሬት አድርገን ነው የምናገኘው ኢንተግሬሽን ኦፍ sin x ስንት ነው ኔጌቲቭ 1 ኦቨር 2 1 ኦቨር 2 cos x ነው ማለት ነው የሚሆነው ይሄን እንደዚህ እናወጣለን ግን u ን ስንት አገኘን አሁን u the power of x ነው v ደግሞ 1 ኦቨር 2 cos x ነው ስለዚህ እቺን 1 ኦቨር 2 ወደኋላ የሁለቱ ማባዝ u እና v ን ስናባዛ ምን ይሆናል ኔጌቲቭ 1 ኦቨር 2 is the power of x cos 2x ነው የሚሆነው ስለዚህ ኔጌቲቭ 1 ኦቨር 2 is the power of x is the power of x cos 2x ማለት ነው cos 2x minus integration of du ስንት ነው ያሉ is the power of x ነው መጀመሪያ ያለው ሰደው ብዬ ነው ስለዚህ du is the power of x ነው this negative 1 over negative እዚህ ጋር ማለችኛው ነው ይሄ ቀደም ነው እዚህ ጋር negative 1 over 2 ነው 1 over 2 ነው ይሄኛውን አይደለም እንወስደው አሁን ለዚህኛው እየሰራን ስለሆነ እዚህ ጋር ነው ለብቻ ያወጣው ስለዚህ v negative 1 over 2 ነው u ደግሞ the power of x ነው ስለዚህ ይሄን u ንና v ነው አይደል እዚህ ጋር የምናወጣው እዚህ ጋር v du ስለዚህ ሁለቱን ስናባዛቸው is the power of x times 1 negative 1 over 2 cos 2x ስንት ይሆናል ማለት ነው negative እዚህ ጋር ቦታ እንዲበቃ negative 1 over 2 is the power of x cos x ይሆናል ማለት ነው ዘን እቺን ኔጌቲቭ 1 ኦቨር 2 እዚህ ጋር ማምጣት ይችላል አይደል ወደዚህ ማምጣት ይችላል ኮንስታንት ስለሆነች ስለዚህ ኔጌቲቭ 1 ኦቨር 2 ኔጌቲቭ 1 ኦቨር 2 e the power of x cos 2x cos 2x ኔጌቲቭ 1 ኦቨር 2 ታይምስ ኔጌቲቭ ፖዚቲቭ ይሆናል እዚህ ጋር ፕላስ ይሆናል ማለት ነው ፕላስ 1 ኦቨር 2 እንደዚህ ማውጣት ይችላል ስለዚህ 1 ኦቨር 2 ኢንቱ እናደርጋለሁ ማለት ነው 1 ኦቨር 2 ኢንተግሬሽን ኦፍ e the power of x the power of x cos 2x ይሆናል ማለት ነው 2x ስለዚህ ይሆናል ስለዚህ ይሄን ኢንተግሬት ስናደርገው ይሄን ይሆናል ማለት ነው ስለዚህ ይሄንን እዚህ ጋር ያወጣነውን እዚህ ጋር እናመጣለን አሁን እንደምታዩት እዚህ ጋር እቺኛዋ ከማጋኩሎናልናለች እቺ ከመጀመሪያው ኢኩዌሽን ጋር ከተሰጠን ጋር እኩሎን ወይ ደግሞ ከዚህኛው ጋር እኩሎናልን ማለት ነው ስለዚህ መጀመሪያ ይሄንን እዚህ ጋር ሰብስቲቱት እናድርገው ከዛ በኋላ ስለዚህ ደግሞ እናወራለን ስለዚህ ይሄ 1 ኦቨር 2 e the power of x sin 2x minus 1 over 2 እቺ እንደዚህ ቀንፍ ውስጥ ነው ስለዚህ ይሄ ኢንቴግሬት ሲሆን ይሄንን ነው የምንጠላ ስንት
negative 1 over 2 1 over 2 is the power of x cos x sorry cos 2x yes cos 2x plus 1 over 2 integration of integration على integration is the power of x cos x مالت ديونا then ايه كنفو زيجا زيجا ايشي نيجاتيف هون نزين هلو نتا بازا لنا لاش نا بازا لازي 1 over 2 is the power of x sin 2x plus يونال زي قادر لا لكن negative 1 over 2 times negative 1 over 2 positive 1 over 4 مالتنا 1 over 4 cos 2x مالتنا cos 2x يونال cos 2x minus يكي negative 1 مين تابع زالي 1 over 4 تونالي مالتنا 1 over 4 is a 1 over 4 integration of is the power of x cos 2x يونال مالا cos 2x يهن يونال هون زيغا ندم تتوست اللي يالو مالتنا ويهن يهو مور سيميلار زيغا دي اكس على زيغا ايه مور سيميلار تو زيس مالتنا زيغا بتعمل مساسين لازي يسران يالنو ይህንን ስለሆነ ይህንን አሁን ኢዝ ኢኳል ቱ ብለን ይህን እየሰራን ነው አይደለ? ደግሞ ኦሪጂናል ኢኩዌሽኑ ማለት ነው። ኦሪጂናል ኢኩዌሽኑን እንመጣለን። ስለዚህ ወደዚህ ያመጣን ይሄ እዚህ ላይ ይህንን መደመር እንችላለን ማለት ነው። ተመሳሳይ ከመጣ ኦሪጂናል ኢኩዌሽኑ ጋር ወደኋላ መተን እንደምረዋለን ማለት ነው። ስለዚህ ኦሪጂናል ኢኩዌሽኑ እዚህ ጋር መጣፍ ይጠበቅብናል። ምን ይሆናል ማለት ነው? ኦሪጂናል መጀመሪያ ላይ ጥያቄ integration of is the power of x ደግሞ ይሄንን ማለት is the power of x cos 2x ማለት cos 2x x ማለት ስለዚህ ይሄ ከማጋይ መሳሰለ ማለት ነው ይሄ integration of is the power of x cos 2x x ማለት ስለዚህ ይሄን አመጣን እዚህ ላይ መደመር እንችላለን ማለት ነው ስለዚህ ይሄ ይህ 1 ነው አይደለ ኮፊሺየንቱ 1 ፕላስ 1 ኦቨር 4 እንደማለት ነው 1 ፕላስ 1 ኦቨር 4 ስንት ነው የሚሆነው 5 ኦቨር 4 ማለት ነው ስለዚህ እዚህ ጋር ይሄ ስንደምረው 5 ኦቨር 4 ኢንተግሬሽን ኦፍ ይሄንንና ይሄንን ነው ማለት ነው የምንደምረው ስለዚህ ኢንተግሬሽን ኦፍ ኢ ዘ ፓወር ኦፍ ኤክስ ኮዝ ኤክስ cos 2x dx ማለት ነው። ይሄ እንደዚህ ይሆናል ማለት ነው። ከዛም በኋላ እየቀሩን እነዚህን እንጽፋቸዋለን። እነዚህ 1 over ይሄ መደመር አይቻልም cos እና sin ስለሆነ ቀጥታ መጻፍ ነው የሚጠበቅብን። ስለዚህ 1 over 2 1 over 2 is the power of x ፈለገን ማዟዟር እንችላለን ይሄንን እንደዚህ መጻፍ እንችላለን ይሄን cos x-ን ማስቀደም ብዙ ጊዜ cos x አስቀድመን ብንጽፍ ይሻላል እንጂ ሁለቱ መጻፍ ይቻላል ስለዚህ ይሄ እዚህ ጋር 1 over 4 እዚች ጋር ቀድም አንድ ሁለተኛ ወደ ውስጥ እና ባዛ እቺ ወደ ውስጥ ነው ባዛለም ማለት ስለዚህ is a power of x አለች ማለት ነው እዚህ ጋር ስላልጻፍናት ነው ይላል ስለዚህ የምን ይሆናል ማለት ነው ይሄ ከፈለግን እንደዚሁ መጻፍ እንችላለን 1 over 2 is the power of x sin 2x plus 1 over 4 is the power of x cos 2x ማለት ነው ይሄንን ገደምር ያለው እዚህ ደምር ያለው ማለት ነው እኛ እየፈለግን ያለ ነው integration of is the power of x cos 2x ስለሆነ ይችን ኮፊሺየንቷን ለማጥፋት ይሄን በስንት ማባዛት አለብኝ በ4 over 5 አይደለ ይችን እንድጠፋ ማለት ይች ብቻዋን እንድቀር ስለዚህ
4 over 5 ሳባዛ እዚህ ጋር ምን ይቀራል? እዚህ ጋር ራሱ ብቻ ነው የሚቀረው፣ ሁሉንም ነው የማባዛው ማለት ነው። ስለዚህ ምን ይቀረናል ማለት ነው? ኢንተግሬሽን ኦፍ ኢ ዘ ፓወር ኦፍ ኤክስ ኮዝ 2x ዲኤክስ ይሆናል ማለት ነው። ኢዚኳል ቱ ስንተን ያባዛው? በአራት ሶስተኛ ማለት ነው። በአራት አምስተኛ ሁሉ ነው። ይህም በአራት አምስተኛ ሳባዛ ስንት ነው የሚሆኑ? በአራት አምስተኛ ሳባዛ አንድ ሁለተኛ፣ አንድ ሁለተኛ ሲባዛ አራት አምስተኛ ሳረገው ይሄ ለሁለት ለሁለት ይቃለላል አይደለ? ስንት ይሆናል? ሁለት አምስተኛ ይቀረናል ማለት ነው። ስለዚህ ቱ ኦቨር ፋይቭ ኢዝ ፓወር ኦፍ ኤክስ ሳይን ቱ ኤክስ ይህንንም ማባዛት አለብኝ በስንት? አንድ አራተኛ ሲባዛ በአራት አምስተኛ ስናደርግ የአራት በአራት ይጠፋል፣ አንድ አምስተኛ ይሆናል ማለት ነው። ዋን ኦቨር ፋይቭ ኢዘ ፓወር ኦፍ ኤክስ ኮዝ ቱ ኤክስ ይሆናል ማለት ነው። ፕላስ ሲ እናደርጋለን ማለት ነው። ስለዚህ ፋይናል አንሰሩ ለስድስተኛ ጥያቄ ይህንን ይሆናል ማለት ነው። በዚህ መልኩ መስራት ትችላላችሁ ማለት ነው። ስለዚህ ዋናው ነገር እዚህ ላይ አሁን የምንረዳው ሰብሰብ ያለ ቢመስልም ምንድን ነው የምናደርገው? አንደኛ ኢንተግሬሽን ባይ ፓርት ሁለት ጊዜ እንጠቀማለን። አንድ ማወቅ ያለባችሁ ልክ ተመልሶ ከመጣብን ኢንተግሬሽን ባይ ፓርት የሚያስፈልግ ከሆነ ኢንተግሬሽን ባይ ፓርት መልሰን እንጠቀመዋለን ማለት ነው። ከዛ በኋላ ዋናው ነገር ደግሞ እዚህ ላይ አሁን የምንረዳው ከኦሪጂናል ኢኩዌሽኑ ጋር ከተሰጠን ኢኩዌሽን ጋር ኢንተግሬት እያደረግን ተመሳሳይ ከመጣ ሁለቱን እንደምንደምር ወይ ደግሞ ከላው ላይ ኔጌቲቭ ከሆነ እንደምንደምር፣ ፖዘቲቭ ከሆነ ደግሞ እንደምንቀንስ ማለት ነው። አድርገን ከዛን ደምረን አካፍለን ራሱን ኢኩዌሽኑን በዚህ መልኩ ማግኘት እንችላለን ማለት ነው። ወደ ሰባተኛ ጥያቄ እንሄዳለን። ሰባተኛ ጥያቄንም ልክ እንዳሁኑ በተመሳሳይ መልኩ ነው የምንሰራው። ያው አሁንም ኢንተግሬሽን ባይ ፓርት ሁለት ጊዜ መጠቀማችን የማይቀር ነው ማለት ነው። ስለዚህ ኢንተግሬሽን ኦፍ የተጠየቅነው ኢንተግሬሽን ኦፍ ኢዘ ፓወር ኦፍ ስሪ ኤክስ ሳይን ኤክስ ሳይን ኤክስ ዲኤክስ ነው የተጠየቅነው ማለት ነው። የተጠየቅነው ፎርሙላችን ምንድን ነው ያለው? ዚስ ኢዝ ኢኳል ቱ ዩቪ ዩቪ ማይነስ ኢንተግሬሽን ኦፍ ቪ ዩ ነው የምናደርገው። ዩ ዩ ዩ አንድ ዩን ከዚህ ላይ የሚመቸንን እንወስዳለን። ብዙ ጊዜ የመጀመሪያውን ነው የምንወስደው። ዩ ዘ ፓወር ኦፍ ስሪ ኤክስ እንለው። ዩ ዘ ፓወር ኦፍ ስሪ ኤክስ ማለት ነው። ስሪ ኤክስ ዩ ማለት ነው። ግን ይሄ ደግሞ ዩ ደግሞ ስንት ይሆናል? ዩ ኢዝ ኢኳል ቱ ዋን ኦቨር ስሪ ኢዘ ፓወር ኦፍ ዴሪቬቲቭ ማለት ይሄ ኢንተግሬሽን ኢንተግሬሽን ኦፍ ስሪ ኢዘ ፓወር ኦፍ ስሪ ኤክስ ነው እንደዚህ የሚሆነው። ዴሪቬቲቭ ግን ምንድን ነው የሚሆነው? ስሪ ዘ ፓወር ኦፍ ኢ ዘ ፓወር ኦፍ ስሪ ኤክስ ነው የሚሆነው። ኢንተግሬሽኑ ነው እንደዛ የሚሆነው። ቢን እንበልና ዲቪን እናገኘ መጀመሪያ ዲቪ ኢዝ ኢኳል ቱ ዩን ወስደን የተረፈውን ሙሉ ነው የምንወስደው ማለት ነው። ስለዚህ ይሄ ሳይን ኤክስ ዲኤክስ ማለት ነው። ስለዚህ ሳይን ኤክስ ዲኤክስ ነው ማለት ነው። ሳይን ኤክስ ዲኤክስ። ስለዚህ ቪ ዲቪ ይሄ ከሆነ ቪ ስንት ይሆናል? ይህን ኢንተግሬት ማድረግ ነዋል። ኢንተግሬሽን ኦፍ ሳይን ኤክስ ምንድን ነው የሚሆነው? ኔጌቲቭ ኮዝ ኤክስ ነው የሚሆነው። ኔጌቲቭ ኮዝ ኤክስ ይሆናል ማለት ነው። ኮዝ ኤክስ ይሆናል ማለት ነው። ስለዚህ ቢን አገኘን፣ ዩንም አገኘን፣ ዲቪ እና ዲዩንም አግኝተናል። ስለዚህ እዚህ ጋር ሰብስቲዩት ማድረግ ነው ማለት ነው። ዩ ስንትን ያገኘን? ስሪ ኢዘ ፓወር ኦፍ ስሪ ኤክስ። ቢን ያገኘነው ኢዘ ፓወር ኦፍ ስሪ ኤክስ ነው። ቢ ደግሞ ኔጌቲቭ ኮዝ ኤክስ ነው። ስለዚህ ሁለቱን ስናባዛው ምንድን ነው የሚሆነው? ኔጌቲቭ ኢዘ ፓወር ኦፍ ኢዘ ፓወር ኦፍ ስሪ ኤክስ ኮዝ ኤክስ ይሆናል ማለት ነው። ይሄ ማነው? ዩቪ ማለት ነው። ማይነስ
انتجريشن اوف في سنتين ياجينا نيجاتيف كوز اكس، نيجاتيف كوز اكس ديو سنتين بوزيتيف 3 اي ذا باور اوف 3 اكس مالته 3 اي ذا باور اوف 3 اكس تايمز دي جت دي اكس አለች አብራ ማለት ነው እንዳንረሳ 3 اي ذا باور اوف 3 اكس دي اكس ይሆናል ማለት ነው። ኮንስታንት 3ን ወደዚህ መውሰድ እንችላለን ዘ ፓወር ኦፍ ኤክስን ደግሞ ወደዚህ ማለት ነው። ስለዚህ አስተካክለን ስንጽፎ ምን ይሆናል ማለት ነው ዘ ፓወር ኦፍ 3 ኤክስ ኮዝ ኤክስ ኮዝ ኤክስ እቺ ፕላስ ፕላስ ትሆናል 3 ደግሞ ወደዚህ ይመጣል ወደ ውጪ ማውጣት እንችላለን ኮንስታንት ስለሆነ ፕላስ 3 ኢንተግሬሽን ኦፍ ኢ ዘ ፓወር ኦፍ 3 ኤክስ 3 ኤክስ ኮዝ ኤክስ ዲ ኤክስ ይቀረናል ማለት ነው። እንዲህ ማድረግ እንችላለን። ሶስትን እዚህ ያመጣው ኢዘ ፓወር ኦፍ 3 ኤክስን ደግሞ ከዚህ ከኋላ ቦታ ማለት እችላለሁ። ማልቲፕሊኬሽን ላይ ኮሚቴቲቭ ስለሆነ ማለት ነው ማልቲፕሊኬሽን። ስለዚህ በዚህ መልኩ እንደዚህ ጽፋለሁ ማለት ነው። ስለዚህ አሁን እዚህ ጋር ምን መጣልን ማለት ነው እቺ ኢንተግሬሽን ነች። ስለዚህ አሁን ይሄኛው ምን መጣብን ማለት ነው አሁንም ይሄኛው ኢንተግሬሽን ፓርት መስራት አለብን ማለት ነው ፕሮዳክት ስለሆነ። ስለዚህ ይሄንንም ባይ ፓርታውን ደግመን እንሰራለን ማለት ነው። ስለዚህ እዚህ ጋር እንምጣና ይሄንን መጀመሪያ ኢንተግሬሽን ባይ ፓርት ሰርት እዚህ ጋር መጥተን ሰብስቲቱት እናደርጋለን። ስለዚህ ኢንተግሬሽን ኦፍ መጀመሪያ የተሰጠን ጥያቄ ኢንተግሬሽን ኦፍ ኢ ዘ ፓወር ኦፍ 3x 3x ኮዝ ኤክስ ዲክስ ነው ማለት ነው። ይሄ ይሄንን ኢንተግሬሽን ባይ ፓርት እንሰራለን ማለት ነው ደግሞ። ስለዚህ ሁለት ጊዜ ኢንተግሬት እናደርጋለን ያልኳችሁ ለዛ ነው ቅድም። ስለዚህ አሁንም ምን ማውጣት አለብን ፎርሙላችን ዩቪ ዩቪ ማይነስ ኢንተግሬሽን ኦፍ ቪ ዲዩ ነው ማለት ነው ፎርሙላችን። ስለዚህ ዩ እና ቪን ማግኘት አለብን። ዩ ስንት ነው የሚሆነው? ዩ ኢዘ ፓወር ኦፍ 3 ኤክስ እንላለን። ኢዘ ፓወር ኦፍ 3 ኤክስ ኢዘ ፓወር ኦፍ 3 ኤክስ ዲዩ ስንት ይሆናል ማለት ነው? ዲዩ ኢዝ ኢኳል ቱ 3 ኢዘ ፓወር ኦፍ ዴሪቬቲቭ ኦፍ ኢዘ ፓወር ኦፍ 3 ኤክስ ማለት ነው። ምንድን ነው የሚሆነው? 3 ኢዘ ፓወር ኦፍ 3 ኤክስ ይሆናል ማለት ነው። 3 ኤክስ ዲኤክስ ይሆናል ማለት ነው ሪስፔክት ቱ ኤክስ ማለት ነው። ቪ ቪን አላገኘንም። ዲቪን እናገኝና ቪ እናገኛለን ማለት ዲቪ ኢዝ ኢኳል ቱ ዩን ወስደን የተረፈውን። ስለዚህ ዩን ይህን ወስደናል። የተረፈው ኮዝ ኤክስ ዲኤክስ ነው ማለት ነው። ስለዚህ ኮዝ ኤክስ ዲኤክስ ይሆናል ማለት ነው። ዲኤክስ ግን ዲቪ ይሄ ከሆነ ቪን ለማግኘት ዲቪን ምን ማድረግ ነው? ኢንተግሬት ማድረግ ነው። ስለዚህ ኢንተግሬሽን ኦፍ ኮዝ ኤክስ ምንድን ነው? ሳይን ኤክስ ነው። ስለዚህ ሳይን ኤክስ ይሆናል ማለት ነው። ሳይን ኤክስ እንላለን ማለት ነው። ይሄ እናገኘ ማለት ነው። ከዛ ዩንም ቪንም ስላገኘ እዚህ ጋር ሳብስቲቱት ማድረግ ነው። ዩን ስንት ነው ያገኘ ነው? ዩ ኢዘ ፓወር ኦፍ 3 ኤክስ ነው። ስለዚህ ኢዘ ፓወር ኦፍ 3 ኤክስ ኢዘ ፓወር ኦፍ ነች ኢዘ ፓወር ኦፍ 3 ኤክስ ቢስ ሳይን ኤክስ ነው ያገኘ ነው አይደለ? ቪን እዚህኛው ጋር ነው። ይሄኛው የቀደሙ ነው። ይሄ አሁን ላይ ኢንተግሬት ባይ ፓርት እያደረግን ያለ ነው ስለሆነ ይህን የምንወስደው ቪ ሳይን ኤክስ ነው። ሳይን ኤክስ እንላለን። ማይነስ ኢንተግሬሽን ኦፍ ቪ ስንት ነው ያገኘ ነው ያለው? ቪ ሳይን ኤክስ ነው። ዲዩ ጋር ነው አለምናባዛው። ዲዩ ደግሞ ይሄን ያገኘ ነው ስሪ ኢ ዘ ፓወር ኦፍ 3 ኤክስ። ስለዚህ ሳይን ኤክስ ታይምስ 3 ኢ ዘ ፓወር ኦፍ 3 ኤክስ ማለት ምንድን ነው የሚሆነው? 3 እዚህ ጋር ለማሳጠር 3 ኢ ዘ ፓወር ኦፍ 3 ኤክስ 3 ኤክስ ሳይን ኤክስ ማለት ነው። ሳይን ኤክስ ዲኤክስ ይሆናል ማለት ነው። ዲኤክስ ይሆናል ማለት ነው። ይህችን ኮንስታንት ሶስትን ወደዚህ ማውጣት እችላለሁ ማለት ነው። ስለዚህ ምን ይሆናል? ኢ ዘ ፓወር ኦፍ 3 ኤክስ ሳይን ኤክስ ማይነስ 3
3 integration of e to the power of 3x sin x x ቀረን ማለት ነው። ስለዚህ ይሄ ከማ ጋር ተመሳሰለልን ኦሪጂናል ኢኩዌሽኑ ጋር ይሄ e to the power of 3x e to the power of 3x sin x sin x x x ማለት ነው። ስለዚህ ይሄንን ወደዚህ አመጣን እዚህ ጋር መደመር እንችላለን ማለት ነው። ልክ ስድስተኛ ጥያቄን እንደሰራ ነው አድርገን ማለት ነው። ስለዚህ ይሄንን ይሄ ስንት ነው? ሶስት ነው አይደለ? ይሄንንና ይሄንን ከፈለ መጀመሪያ ግን ወደ ውስጥ ይሄ እቺ ሶስት ስላለች ይሄንን በሶስት ማባዛት አለብን። ስለዚህ ይሄ ኢኳል ኢኳል እያለን የሰራ ነው። ይሄ ምን ይሆናል ማለት ነው? ኔጌቲቭ ኢዘ ፓወር ኦፍ 3x ኮዝ x ኮዝ x ፕላስ 3 ኢንቱ አሁን ይህንን ነው አይደለ? እቺን ኢንተግሬት ስናደርግ ስለዚህ 3 ኢንቱ ይሄን ኢንተግሬት ስናደርግ ስንት አመጣ ነው? ይሄ ነው አመጣ ማለት ነው። ኢንተግሬሽን ባይ ፓርት ተጠቅመን ይሄኛውን ራሱን ድጋሜ ኢንተግሬት ባይ ፓርት እናደርገዋለን ማለት ነው። ስለዚህ የቱን ያገኘነው ይሄን ኢንተግሬት ስናደርገው ኢ ዘ ፓወር ኦፍ 3x ኮዝ x ሶሪ ሳይን x ሳይን x ማይነስ 3 ኢንቴግሬሽን ኦፍ ኢ ዘ ፓወር ኦፍ 3x ሳይን x ማለት ነው። ሳይን x dx ማለት ነው ያገኘን። ይህን ያገኘን ዜን ይችን ቅንፍ እንዘጋለን። ስለዚህ ይሄ ኢዝ ኢኳልቱ ምን ይሆናል? ኔጌቲቭ ኢ ዘ ፓወር ኦፍ 3x ኮዝ x ይሄ እንዳለን የምንጽፈው ኮዝ አሲቲዝ እንጽፈዋለን። ይህም በሶስት ሁሉንም እናበዛለን ማለት ነው። ስለዚህ ፕላስ ስሪ ኢ ዘ ፓወር ኦፍ ስሪ ኤክስ ሳይን ኤክስ ማይነስ ስሪ ታይምስ ስሪ ናይን ማለት ነው። ናይን ናይን ኢ ዘ ፓወር ኦፍ ሶሪ ኢንቴግሬሽን ኦፍ ኢ ዘ ፓወር ኦፍ ስሪ ኤክስ ሳይን ኤክስ ዲክስ ማለት ነው። ኤክስቲ ኢንቴግሬሽን ዜን ምን እናደርጋለን ማለት ነው። ይሄ እኩል ይሆናል እያዳል የተጻፍ ነው። ይሄንን እዚህ ጋር እናመጣዋለን። ይሄኛው ኢ ዘ ፓወር ኦፍ 3x ሳይን x dx ይሆናል ማለት ነው። ዜን ይሄንንና ይሄንን ተመሳሳይ ናቸው፣ ይሄና ይሄ ማለት ነው። ስለዚህ ሁለቱን እንደምራቸው ይሄ 9 9 ኢንቴግሬሽን ኦፍ ኢ ዘ ፓወር ኦፍ 3x ሳይን x dx ነው። ይሄኛው ኢ ዘ ፓወር ኦፍ 3x ሳይን x dx ተመሳሳይ ነው ከውስጥ ያለ ኢንተግሬሽኑ። ስለዚህ ሁለቱ መደመር እንችላለን። ስንደምረው ምን ይሆናል? ቴን ኢንተግሬሽን ኦፍ ኢ ዘ ፓወር ኦፍ 3x ሳይን x dx ይሆናል ማለት ነው። ኢዝ ኢኳል ቱ ይሄኛውን እንጽፋለን ማለት ነው። የቀረው እዚህ ጋር ኢ ዘ ፓወር ኦፍ ይሄኛውን ፖዘቲቭ ማድረግ እንችላለን ከፈለግን ፈለግን ደግሞ እንደዚሁ መጻፍ እንችላለን። ኢ ዘ ፓወር ኦፍ 3x 3x ኢ ዘ ፓወር ኦፍ 3x ኮዝ x ፕላስ 3 ኢ ዘ ፓወር ኦፍ 3x ሳይን x እንዲህ ማድረግ እንችላለን። ግን እኛ የምንፈልገው ኢ ዘ ፓወር ኢንተግሬሽን ኦፍ ኢ ዘ ፓወር ኦፍ 3x ሳይን x ዲክስ ስለሆነ ለአስር ለአስር ማካፈል እንችላለን። ስለዚህ ለአስር ስናካፍለው ይህ ምን ይቀረናል? ኢንተግሬሽን ኦፍ ኢ ዘ ፓወር ኦፍ 3x ሳይን x ዲክስ ይቀረናል ማለት ነው። ይኛው ይህን ለአስር ሁሉንም ስናካፍለው ኔጌቲቭ ዋን ኦቨር ቴን ኢ ዘ ፓወር ኦፍ 3x ኮዝ x ይሆናል ማለት ነው። ኮዝ ኤክስ ፕላስ ስሪ ኦቨር ቴን ኢ ዘ ፓወር ኦፍ ስሪ ኤክስ ሳይን ኤክስ ይሆናል ማለት ነው። ሳይን ኤክስ ፕላስ ሲ ይሆናል ማለት ነው። ስለዚህ የመጨረሻው መልሳችን ይህን ይሆናል። ከፈለግን ይህንን ፖዘቲቭን መጀመሪያ ላይ ኔጌቲቭን ደግሞ ቀጥሎ ጽፈን መጻፍም እንችላለን ማለት ነው። ስለዚህ መልሳችን ይህንን ይሆናል ብለን እንዲህ ማስቀመጥ እንችላለን ማለት ነው። ሰባተኛ ጥያቄ በዚህ መልኩ ነው የሚሰራው።
ቀላል ነው ማለት ነው። ወደ ስምንተኛ እናልፋለን። እሺ፣ ስምንተኛ ጥያቄም በተመሳሳይ መልኩ ነው የምንሰራው። ምናደርጋለን? ኢንተግሬሽን ኦፍ ኢ ዘ ፓወር ኦፍ ኔጌቲቭ ኤክስ ሳይን ኤክስ ብለን መጀመሪያ በኢንተግሬሽን ፎርማት እንጽፈዋለን ማለት ነው። ከዛ ፎርሙላችን እንሰራለን። ፎርሙላው ምንድን ነው? ዩቪ ማይነስ ኢንተግሬሽን ኦፍ ፒ ዩ ይሆናል ማለት ነው። ከዛን ዩን እና ቪን እናወጣለን። ዩ ስንት ነው? እዚህ ጋር ብናደርገው የተሻለ ነው፣ ቦታ እንዳያንሰን። ዩ ስንት ነው? ኢዘ ፓወር ኦፍ ኔጌቲቭ ኤክስ አይደለ? ኢዘ ፓወር ኦፍ ኔጌቲቭ ኤክስ። ስለዚህ ኢዘ ፓወር ኦፍ ማይነስ ኤክስ እናደርጋለን ማለት ነው። ማይነስ ኤክስ ዲዩ ምን ይሆናል ማለት ነው? ዴሪቬቲቭ ኦፍ ኢዘ ፓወር ኦፍ ማይነስ ኤክስ ማለት ነው። ዲዩ ኢዝ ኢኳል ቱ ኔጌቲቭ ኢዘ ፓወር ኦፍ ማይነስ ኤክስ ኤክስ ይሆናል ማለት ነው። ኤክስ ዲኤክስ ግን ቪ ደግሞ ዲቪን መጀመሪያ እናገኝና ቪን እናገኛለን። ዲቪ ኢዝ ኢኳል ቱ ዲቪ ሳይን የቀሩትን ማለት ነው። ሙሉን ነው የምንጽፈው ብለናል። ስለዚህ የቀረን እዚህ ጋር ሳይን ቱ ኤክስ ዲኤክስ ነው ማለት ነው። ስለዚህ ሳይን ቱ ኤክስ ዲኤክስ ነው ማለት ነው። የቀረን እንደዚህ ይሆናል። ስለዚህ ዲሪቬቲቭ ይሄ ከሆነ ዲሪቬቲቭ ያልሆነው ወይ ደግሞ ዲቪ ይሄ ከሆነ ቪ ስንት ይሆናል ማለት ነው? የዚህን ኢንተግሬሽን ማለት ነው። ኢንተግሬሽን ኦፍ ሳይን ቱ ኤክስ ምንድን ነው የሚሆነው? ኔጌቲቭ ዋን ኦቨር ቱ እቺ ኮፊሽንቷ ማለት ኤክስ ኮፊሽንት ዋን ኦቨር ቱ ሳይን ኤክስ ኮስ ሳይን ሳይን ኮስ ነው። ኢንተግሬት እያደረግን ስለሆነ ራሱን አንጽፍም ደግመን። ስለዚህ ኮዝ ነው ማለት ነው። ኢንቴግሬሽን ኦፍ ሳይን ኮዝ ስለሆነ ኔጌቲቭ ኮዝ ስለሆነ ኮዝ ቱ ኤክስ ይሆናል ማለት ነው። ስለዚህ እነዚህም ከዚህ እናወጣለን ማለት ነው። ከዛም ቀጥለን ምንድን ነው የምናደርገው? ዩቪ ዩ ስንትን ያገኘ ነው? ዩ ኢዘ ፓወር ኦፍ ኔጌቲቭ ኤክስ ነው። ኢዘ ፓወር ኦፍ ኔጌቲቭ ኤክስ ቢ ደግሞ ኔጌቲቭ ዋን ኦቨር ኮዝ ቱ ኤክስ ነው። ስለዚህ ሁለቱን ስናባዛቸው ምንድን ነው የሚሆኑ? ኔጌቲቭ ዋን ኦቨር ቱ ኢዘ ፓወር ኦፍ ማይነስ ኤክስ ኮዝ ኤክስ ይሆናል ማለት ነው። ኮዝ ቱ ኤክስ ይሆናል ማለት ነው። ቱ ኤክስ ማይነስ ኢንተግሬሽን ኦፍ ቢ ስንት ነው? ቢ ስንትን ያገኘ ነው? ይችን ባይ ዘ ወይ ይችን ኔጌቲቭ ዋን ኦቨር ቱ ቢ ኔጌቲቭ ዋን ኦቨር ቱ ኮዝ ቱ ኤክስን ያገኘ ነው። ስለዚህ ይችን እዚህ ጋር ምተን ኋላ መጻፍ እንችላለን። እዚህ ጋር እያሳጠርን እንሂድ ብዬ ነው ማለት ነው። እያሳጠርን ስንሄድ ስለዚህ ዋን ኦቨርቱ ወደዚህ ትመጣለች ማለት ነው። ዋን ኦቨርቱ ቢ ዩ ምንድን ነው? ኔጌቲቭ ነው አይደለ? ስለዚህ ኔጌቲቭ እች አሁንም ፖዘቲቭ ኔጌቲቭ ትሆናለች ማለት ነው። ስለዚህ ምን ቀረን ማለት ነው? በአጭሩ ዘ ፓወር ኦፍ ኤክስ ማለት ነው ይሄ ማንና ማን ስናባዛ ቢን እና ዲዩን ስናባዛ የምናገኘው ምን ይሆናል ማለት ነው? ኢ ዘ ፓወር ኦፍ ኔጌቲቭ ኤክስ እዚህ ጋ ቢ ኮዝ ኤክስ ማለት ነው። ኮዝ ይሆናል ማለት ኮዝ ቱ ኤክስ ይሆናል ማለት ነው። ኮዝ ቱ ኤክስ ይሆናል ማለት ነው። እዚህ ጋ ኢንተግሬት ጭቅንፍ ሳይሆን ኢንተግሬሽን ምልክት ለማድረግ ፈልጌ ነው። ስለዚህ ኢንተግሬሽን ምልክት ነው ማለት ነው ማድረግ ያለብን። እቺ ቅንፍ አለ እቺ ኢንተግሬሽን እንደዚህ አድርገን ይሄ ዲኤክስ አለ ማለት ነው። እዚህ ጋር ዲኤክስ በዚህ መልኩ እናስቀምጣለን ማለት ነው። ይሄ እንደዚህ ይመጣል። ከዛ አሁንም እንደገና ምን መጣብን ማለት ነው? በፕሮዳክተሩ ነው የሚሰራ ኢንተግሬሽን መጣ። ስለዚህ ባይፓርት መስራት አለብን ማለት ነው። ስለዚህ እቺን ብቻዋን ባይፓርት እንሰራታለን ማለት ነው። ስለዚህ ኢንተግሬሽን ኦፍ እዚህ ጋር እንምጣና ይሄኛውን እንትሆና ቺን ብቻዋን እንሰራለን ማለት ነው። ስለዚህ ምን ይሆናል? ኢንተግሬሽን ኦፍ ኢ ዘ ፓወር ኦፍ ማይነስ ኤክስ ኮዝ ቱ ኤክስ ማለት ነው። ኮዝ ቱ ኤክስ ኤክስ ማለት ነው።
ግን ለብቻ ብቻ እንሰራለን። አሁን ዩን እናወጣለን። ዩ ስንት ነው የሚሆነው? ዩ ኢዝ ኢኳል ቱ ኢዘ ፓወር ኦፍ ሁለተኛ ዙር ማለት ነው። ይሄኛው የቅድሙን፣ አሁን ደግሞ ሌላ ኢዘ ፓወር ኦፍ ማይነስ ኤክስ። ዲዩ ምን ይሆናል ማለት ነው? ቅድም እንደሰራነው ተመሳሳይ ነው። ዲዩ ኢዝ ኢኳል ቱ ማይነስ ኢዘ ፓወር ኦፍ ማይነስ ኤክስ ይሆናል። ማይነስ ኤክስ ቪ ስንት ይሆናል? እንትሆና ዲቪን እንሰራለን ብያቸዋለሁ። መጀመሪያ ዲቪ ዩን ወስደን የቀረውን ማለት ነው። ስለዚህ የቀረው ማን ነው ማለት ነው? ኮዝ ሶሪ ዲቪ የቀረውን ነው የምንጽፈው። ስለዚህ ምን ይሆናል? ኮዝ ኮዝ ቱ ኤክስ ዲኤክስ ይሆናል ማለት ነው። ስለዚህ ኮዝ እንደዚህ ከሆነ ዲቪ ስንት ይሆናል ማለት ነው? የዚህን ኢንቴግሬሽን ነው። ስለዚህ ኔጌቲቭ ዋን ኦቨር ቱ ሳይን የኮዝ ኢንተግሬሽን ኔጌቲቭ አይደለም ፖዘቲቭ ነው። ስለዚህ እቺ ኔጌቲቭ ሳትሆን ፖዘቲቭ ነው የምትሆነው። ፖዘቲቭ ዋን ኦቨር ቱ ሳይን ቱ ኤክስ ይሆናል ማለት ነው። ሳይን ቱ ኤክስ ይሆናል ማለት ነው። ስለዚህ ይሄ ኢንተግሬት እናደርጋለን ማለት ነው። ፎርሙላችን ምንድን ነው? ዩቪ ይህ ኢንተግሬት ሲሆን ዩቪ ማይነስ ኢንተግሬሽን ኦፍ ቲ ዩ እንላለን ማለት ነው። ዩ ዩ እና ቪን ስናባዛ ዩ ስንት ነው? ይሄ ነው። ዩ ታይምስ ቪ ዋን ኦቨር ቱ ሳይን ኤክስ ነው። ስለዚህ ምን ይሆናል ማለት ነው? ዋን ኦቨር ቱ ኢዘ ፓወር ኦፍ ማይነስ ኤክስ ሳይን ቱ ኤክስ ይሆናል ማለት ነው። ሳይን ቱ ኤክስ ማይነስ ኢንተግሬሽን ኦፍ ቢ ስንት ነው? ዋን ኦቨር ቱ አይደለ? ይችን ዋን ኦቨር ቱ እዚህ ጋር አውጥቼ ማስቀመጥ እችላለሁ። ስለዚህ እዚሁ ጋር እያቃለለን እንሂድ። እስካሁን የሰራሁት ከገባችሁ ብዙም ስለማይከብዳችሁ ይህንን አንዳንድ ስቴፕ እየዘለል መሄድ እንችላለን ማለት ዋን ኦቨር ቱ ኢንተግሬሽን ኦፍ ቢ ስንት ነው የሚሆነው? ዋን ኦቨር ቱ እንደዚህ ያወጥና እዚህ ጋር ዲዩ ደግሞ ምንድን ነው? ኔጌቲቭ ነው። ስለዚህ ኔጌቲቭ ይቺ ኔጌቲቭ ነበር፣ ፖዘቲቭ ይሆናል ማለት ነው እዚህ። ስለዚህ ዋን ኦቨር ቱ ዲዩ ስንት ነው? ኔጌቲቭ ነበር፣ እስኪ ፖዘቲቭ አድርጌያለሁ። ኢዘ ፓወር ኦፍ ማይነስ ኤክስ ይሆናል ማለት ነው። ማይነስ ኤክስ ሳይን ኢዘ ፓወር ኦፍ ማይነስ ኤክስ ሳይን ቱ ኤክስ ይሆናል ማለት ነው። ኤክስ እዚህ ያለ ቱ ኤክስ ዲኤክስ ይሆናል ማለት ነው። ስለዚህ ይሄ እንደምታየው ከማገ ከኦሪጂናል ኢኩዌሽኑ ጋር ተመሳሳይ ነው አይደለ? ኢንተግሬሽን ኦፍ ኢዘ ፓወር ኦፍ ማይነስ ኤክስ ኢዘ ፓወር ኦፍ ማይነስ ኤክስ ሳይን ቱ ኤክስ ዴክስ ዴክስ ማለት ነው። ስለዚህ ወደዚህ አምተን እንጽፈዋለን ማለት ነው። መጀመሪያ ይሄ ኔጌቲቭ ዋን ኦቨር ቱ ኢዘ ፓወር ኦፍ ማይነስ ኤክስ ኮዝ ቱ ኤክስ ማይነስ ይሄ ዋን ኦቨር ቱ የጋራ ማለት ነው። ዋን ኦቨር ቱ ኢንቱ ይሄ ኢንተግሬት ሲሆን ስንትን የመጣለን? ይህንን የመጣለን። ስለዚህ ይህንን እንጽፋለን ማለት ነው። ዋን ኦቨር ቱ ኢ ዘ ፓወር ኦፍ ማይነስ ኤክስ ሳይን ቱ ኤክስ አይደለ? ሳይን ቱ ኤክስ ፕላስ ዋን ኦቨር ቱ ኢንቴግሬሽን ኦፍ ኢዘ ፓወር ኦፍ ማይነስ ኤክስ ሳይን ቱ ኤክስ ዲኤክስ ይሆናል ማለት ነው። ይሄ እንደዚህ ይሆናል። ቅንፏ እዚህ ጋር ትዘጋለች ማለት ነው። ግን እዚህ ጋር ይህ ወደ ውስጥ ይባዛል ማለት ነው። ውስጥ እናበዛለን። ስለዚህ ኔጌቲቭ ዋን ኦቨር ቱ ኢዘ ፓወር ኦፍ ማይነስ ኤክስ ኮዝ ቱ ኤክስ ማይነስ አንድ ሁለተኛ ሲባዛ አንድ ሁለተኛ አንድ አራተኛ ኢዘ ፓወር ኦፍ ማይነስ ኤክስ ሳይን ቱ ኤክስ ኔጌቲቭ ዋን ኦቨር ቱ ታይምስ ዋን ኦቨር ቱ ኔጌቲቭ ዋን ኦቨር ፎር ዘ ፓወር ኦፍ እዚህ ጋር ኢንተግሬት አለው ማለት ነው። ኢንተግሬሽን ነው። ኢንተግሬሽን
سلازي زيجا integration of e the power of minus x sine 2x x يونال مالتنا راس مالتنا كذا بوهالا يهننن يهنن مدامرا لابني مسا سلالو عدلا سلازي يهننم زيجان لتعفل لاتشو e the power of original equation مجامرا يتسطن e the power of x minus x sine x x مالتنا سلازي يهننا يهننا يه سلامي مساسل مدامرا يتشلالو مالتنا عند راتينا سيد مر عند مالتنا يجي كوفشانت عند سلونا 1 plus 1 over 2 منيونال 5 over 4 مالتنا 5 over 4 integration of e the power of minus x sine 2x x يونال مالتنا يجي كوالتو النزي زيجا يتعرفوت من تفاعش والا مالتنا تزي negative 1 over 2 cos cosine is the power of negative x and رسان مالتنا تزي سوام الزعف سلالة بعد is the power of minus x cos 2x minus 1 over 4 is the power of minus x sine 2x مالتنا sine 2x تزي نزفعل كذا انيا من فلقو يزي integration سلونا የብቻውን እንዲቀርልን በአራት አምስተኛ ሁሉንም እናባዛለን ከዚህ ጋር እስከዚህ ጋር ያሉትን በዘንድ በአራት አምስተኛ እናባዛለን ይህም በአራት አምስተኛ ስናበዛው አምስት በአምስት ይጠፋል አራት በአራት ይጠፋል ስለዚህ ምን ይቀርናል ማለት ነው ኢንቴግሬሽን ኦፍ ኢዘ ፓወር ኦፍ ማይነስ ኤክስ ሳይን ቱ ኤክስ ኤክስ ኢዝ ኢኳል ቱ ይህንን በአራት አምስተኛ ስናበዛው ለሁለት ለሁለት ስንት ነው የሚሆነው ሁለት ስለዚህ ኔጌቲቭ 2 ኦቨር 5 ይሆናል ማለት ነው ኔጌቲቭ 2 ኦቨር 5 ኢዝ ፓወር ኦፍ ማይነስ ኤክስ ኮዝ 2 ኤክስ ማይነስ ይህንን ስንደ ይህንን አራት በአራት ይጠፋል ምን ይቀራል አንድ አምስተኛ ኢዝ ፓወር ኦፍ ማይነስ ኤክስ ሳይን 2 ኤክስ ይሆናል ማለት ነው ስለዚህ ፕላስ ሲ እዚህ ጋር አለን ማለት ነው ፕላስ በዚህ መልኩ እንደዚህ አድርገን መጻፍ እንችላለን የጋራውን አንድ አምስተኛ ማውጣት እዚህ ጋር ማስቀመጥ እንችላለን ማለት ነው ስለዚህ ስምንተኛ ጥያቄን በዚህ መልኩ መስራት ይችላል ይሄ ዛሬ ፓርት 1ን በዚህ መልኩ ጨርሰናል ፓርት 2 ኔክስት ታይም ከዘጠነኛ ጥያቄ ጀምረን እስከ 15ኛ ያለውን እንሰራለን ማለት ነው እስከዛው ድረስ መልካም ጊዜ ይሁንላችሁ ቻናሉን ሰብስክራይብ አላደረጋችሁ ሊዩ ካላችሁ ሰብስክራይብ አድርጉ እንዲሁም ደግሞ ላይክ ሼር በማድረግ ለጓደኞቻችሁ እንዲደርስ አድርጉልኝ ጠይቃላችሁ ግን ጥያቄያችሁን በቪዲዮ ኮሜንት ስር ማስቀመጥ ትችላላችሁ እንዲሁም ኢንትራንስ ላይ የሚመጡ ጥያቄዎችን እርስ በርስ እንድትጠየቁ እዚህ ቴሌግራም ላይ ጆይን አድርጋችሁ መጠየቅ ትችላላችሁ ማለት ነው መልካም ጊዜ